አንተ የምትለውን ስሜትህን የራሱ ጥያቄዎች አሉ። አሁን አንተ ያነሳኸው ባለስልጣኖች ኦሮሞ ናቸው፣ እነኚህ ባለስልጣኖች ኦሮሞ አሉ ብትል የኦሮሞ ህዝብ ጥያቄ የኦሮሞ ባለስልጣን ማሾም ሆኖ አያውቅም። ኦፍኮርስ ፖለቲካል ኢኮኖሚ ውስጥ ኢንቮልቭመንት ይፈልጋል፣ ትክክለኛ ውክልና ይፈልጋል፣ በራሱ ህዝቦች በራሱ ሰዎች እንዲመራ ይፈልጋል። ግን ጥያቄው የነበረው የስቴት አፓራተሱ ቅድምም የተናገረው ሰው በአንድ ህዝብ ላይ ምናምን ያለው የስቴት አፓራተሱ ራሱ ቢልድ የተደረገው የሀገሩ እሳቤው ራሱ አስተሳሰቡ፣ ቋንቋ ያለን ቦታ ካልቸራል ምኑ ምኑ ነገሩ እንዳለ ሁለንተናው የተመሰረተው የሚያጠነጥነው ለባለቤቱ ለአንተ አሁን አይታወቅም። አንድ አማርኛ ተናጋሪ ኦርቶዶክስ ሃይማኖት ተከታይ አማራ ከሆንክ ላይታይህ ይችላል። እና እንደዛ ሆኖ አንዳንዴ ራስን ዝግጁ አድርጎ በተለይ እዛ ቦታ ስንደርስ ነው የምንረዳው። ትንሽ የተረጋጋ ነገር ውስጥ ከመገዳደል የወጣ ከመዘራረፍ ከመገዳደል ክንድ ከቅሚያ ውስጥ ስንወጣ ሞር ፔሸንትሊ ምንድን ነው የሚለው ይሄ አማራ ወንድሜ ምን ተሰምቶት ነው ምን ደርሶበታል ባለፉት 20-30 ዓመታት ውስጥ ምንድን ነው የዚህ ህዝብ የልብ ምት ብለን ሞር ለመስማት ለአንተ መልስ ለመስጠት ሳይሆን ለመስማት እንሰማሃለን። ያኔ እረዳሃለሁ፣ ያኔ መፍትሄ ጋር እንደርሳለን። አንተም የኦሮሞ ህዝብ ጥያቄዎች ምንድን ናቸው ብለህ ስታስብ ዝም ብለው ነው ቀብጠው ነው ሰበብ ነው የሚፈልጉት። ይኸው እንትን አለ አይደለ እንደ አንድ እንዳለ አስተዳዳሪ አለ አይደለ እንደ ፕሬዚደንት ጠቅላይ ሚኒስትር አለ ምንድን ነው የሚፈልጉት ከሚለው ስሜት ወጥተህ ሪሊ ምንድን ነው እያሉ ያሉት እነኚህ ሰዎች የፈለጉት ጠቅላይ ሚኒስትር ነው የፈለጉት ከዛ ብሔር የወጡ ሰዎች የሆነ ስልጣን እንዲይዙላቸው ነው ወይስ ሪል ኢምባላንስ አለን ኢትዮጵያ ብለን በምናስበው በዚህ መስተጋብር ውስጥ ራሱ ኢምባላንስ አለን ወይ? ከስር መሰረቱ ስርወ መሰረቱ ሊመረመር የሚገባው የዚህን ህዝብ ጥያቄና ፍላጎቶች ያላሟላ ነገር አለ ወይ የሚለው ቦታ ላይ መድረስ አለብን። እዛ አሁን ገና ነው። አሁን ቅድሚያ አድርገን እዛ እንድንደርስ በር የሚከፍትልንም አንድ ነገር ምንድን ነው? ከጦር መማዘዝ እና መገዳደል መፍትሄዎች እንውጣ፣ ጥያቄዎችን ወደፊት ለፊት የምናቀርብበት እንደዛ አይነት ኮምፕሮማይዝ ውስጥ የምንገባበትን መንገድ በጋራ እንግፋና እናምጣ ነው። እሱንም እያልን በመሀል ይኸው ሳናውቅ ወደ ጎነት ሹት እናደርጋለን። በፖለቲካ በሀሳብ ደረጃ ራሱ ኢስ ኦኬ ገባህ? የኖርንበት የከረምንበት ስለሆነ እሱ ፍሌቨር ነው ከላያችን ላይ የሚወጣው። እዚህ አሜሪካ ሀገር የሚኖሩ ሰዎች ያውቃሉ። ቤት ውስጥ ወጥ ከተሰራ የሆነ ጃኬትህን ወይ ካዝና ውስጥ አስገባው ይሆናል እንጂ ወጥተህ ሰው መሀል ስትገባ ነው የሚታወቀ። በስማም ትላለህ፣ ሽንኩርት ለብሰህ ነው የምትዞረው፣ ሽንኩርት ሽንኩርት ትላለህና የኖርንበት ለረጅም ጊዜ የኖርንበት ይሄ የአንታጎኒዝም የመጠላላት የመወጋጋት በጉልበት ብቻ ነገሮች ይፈታሉ የሚል ፓተርን ይሄን አይነት ነገር ውስጥ ስለኖር እሱን እሱን ነው የምንለው። አሁን ወደ ሌላ ቦታ ልንገባ ሞር ፍሬሽ ወደሆነ አካሄድ እንድንገባ በምክክር ላይ የጋራን ነገር የግልን ነገር ለይቶ በማወቅ ላይ መከባበር ላይ የተመሰረተ ነገር እሱ ላይ እንድንገባ አንድ እርምጃ ይቀረናል። እዛ ውስጥ አልገባንም ገና አልገባንም። ጠላህ አለውኝ ለምን እንደምጠላህ እራሱ አላውቅም ነው እና መጥላት አንተን አለብኝ ወይ? እኔም ችግሬ አንተን እውነት እውነት ለመነጋገር ከሆነ ነው ችግሬ ታሪካዊ የሆኑ መስተጋብሮች ያስቀመጡት ነገር አለ፣ ሴታፓችን የተበላሸ ነገር አለ። እሱን አብረን መስራት እንችላለን። ችግሬ አንተ አይደለም። እውነት ለመነጋገር ከሆነ ሌሎች ትልልቅ ችግሮች አሉ። ኢኮኖሚካሊ ራሱ እንደሆነ እናንተ አብረን ብንል ራሱ ረጅም ዘመን የሚፈጅ የህዝባችን ጥያቄ እንፍታ ብንል ረጅም ጊዜ የሚፈጅ የእኛን መሳካትና እንዲያልፍልን የማይፈልጉ ከውጭ ሲያዩን አንድ አድርገው የሚያዩን ህዝቦች የሚያዩን ሀገሮች ፖለቲካል ኢንትረስታቸውን ለማስከበር እኛን የሚያቀጭጩ ብዙ አሉ። ብዙ ነገር አለብን። ጠላታችን ብዙ ነው፣ ጥያቄያችን ብዙ ነው። ግን እኛ አሁን እዛ ቦታ ላይ አይደለንም። አሁን ታፍነን የቆየንበት ነገር አለና ከሱ መውጣት የምንችለው ከመወጋጋት ስንወጣ ነው። ውጊያ ላይ ከሆንን በምንም ታሪክ እኔ አሁን በማስበው ደረጃ ሰፊው ህዝብ በዚህ ደረጃ ሊተሳሰብ የማይችልበት ቦታ እናስገባዋለን። ኦፍኮርስ መሬት ላይ ስትወርድ ህዝቡ ጸጥ ብሎ እየጠበቀ ነው፣ ፈጣሪውን ነው የሚጠብቀው። ኧረ እባክህ ፈጣሪያችን እንደው ነው ይህን ሰላም አምጣልን ነው አደለ? ጸሎት የጸሎት ዋና የጸሎት ርዕስ እንደው የእግዜር የጸሎት የሚቀረቡልህን እስቲ ጸሎት ፈጣሪ ሆይ አሳይ ቢባል የሚያሳየው ይሄው ሰላም ነው። ከኢትዮጵያ እንዳለ እባክህ ፈጣሪ ሰላም አምጣልን ነው የሚለው። ሰላም አምጣልን እባክህ ሰላም ነው የሚለው። እዚህ ጋር መጥቼ እኔ ሰላም እንዲሆን ግፊት እናደርግ በሁሉም አካላት ላይ ሰላማዊ መንገድ እንዲፈታ ፕሬሸር እናደርግ ብዬ ስነሳ የሚተኮሱ ተኩሶች ደስ ነው የሚሉ የሚሞከሩ ሙከራዎች የሚደረጉ ዘመቻዎች አያቸዋለሁ። ባይ ዘ ወይ ከውስጥ ከራሳችሁ ውስጥ ሰዎች ይልኩልኛል። እርስ በርስ እንደዛ አይደላችሁም አሉ፣ ፈርተዋችሁ ከውስጣችሁ ያሉ ሰዎች አሉ፣ ይልኩልኛል። ይኸው ቴሌግራም ላይ እንደዚህ እየታ እና አይቼ ስቃለሁ። ምንም አታመጡም፣ እውነቴን ነው የምላችሁ። ምንም አታመጡ ምንም አታመጡም። የሚዘራው ነገር ሁሉ አይበቅልም። ቢኮዝ እኔ የቆምኩት ከእውነት ጋር ነው። እኛ የቆም ነው እኔ አይደለሁም ደግሞ አሁን እኛ ሆነናል።
እኛ የቆምነው ከእውነት ጋር ነው፣ ከድሃ ከህዝባችን ጋር ነው። ጥያቄ አለ፣ ሬኮግናይዝ እናደርጋለን። የአማራ ህዝብ ጥያቄ ሊካድ የማይችል ጥያቄ አለ አለ። የኦሮሞ ህዝብ ጥያቄ ለዘመናት ሲንከባለል መጥቶ ያልተመለሰ ጥያቄ አለ። ኦኬ፣ እነኝን ጥያቄዎች እነኝን ችግሮች የምንፈታበት መንገድ እንደ ማዳረሻ የኃይል የትግል ብዙ እንቅስቃሴዎች ተደርገዋል። አቴንሽን አግኝታችኋል። የኢንተርናሽናል ኮሚኒቲን አቴንሽን አግኝታችኋል። ኃይል አላችሁ፣ በቂ ጉልበት አላችሁ። ያላችሁ በቂ ጉልበት ግን ይህንን ጉዳይ ለመፍታት የሚበቃ ሳይሆን አቴንሽን ለማምጣትና ጥያቄውን በድርድር በምክክር እንዲፈታ ለማድረግ የሚበቃ ነው። በጉልበት ከተሄደ 10 ዓመት 15 ዓመት ሊኬድበት የሚችል ለዝንተ ዓለም ህዝባችንን ተመልሶ የማይወጣበት አዝቅት ውስጥ የሚከት ነገር ልናይ እሱን ቁጭ ብለን አናይም። አብረን እንሰራለን፣ እናስቆማለን እያልናቸው ያለ ነው። አብራችሁ ለምትቆሙት እናመሰግናለን። ሶልኮ ቲፉ ስኒው ነጋጅርቱ የምታወሩትን ነገር በደንብ ሰምቻለሁ ከመጀመሪያ ጀምሮ። ግን እኔ አንድ ከዚህ በፊት በጣም የተሞከሩ ነገሮችን ነው አያና አንተ አሁን ይዘ የመጣከው ነገር ጥሩ ምሳሌ ላነሳል ይችላሉ። ኃይሌ ፍዳ የሚባል ሰው ማለት ነው። ዶክተር ኃይሌ ፍዳ አንተ በምትሄድበት መንገድ በጣም ሞክሯል ይሆናል ብሎ ያው ሰላም ለማምጣት በዛች ሀገር ውስጥ መገዳደል ፈጽሞ እንዳይኖርና ከዛ በኋላ ሀገር በሰላም ሰላም ሆኖ እንዲቀጥል ብሔር ብሔረሰቦች እዛች ሀገር ውስጥ በሰላም እንዲኖሩ ኃይሌ ፍዳ እየሞከረ ነበረ። ግን ኃይሌ ፍዳ ተቀጨ፣ ተበላ። የት እንደገባ የት እንደተቀበረ ራሱ አይታወቅም እስከ ዛሬ ማለት ነው። እና ከዛ በኋላ ያው እነ ጀዋርም ቀየ ቅርብ ጊዜ ትዝታ ደግሞ እንዴት እንደመጡ ሁላችንም እናውቃለን። እነ በቀለ ገርባ እንደ ፖለቲከኛ ሳይሆን እንደ ፓስተር ነበር የሰብኩ የነበሩት ሳለ ስለ ሰላም። ፕሮፌሰር መረራ ጉዲና እንደ ፖለቲከኛ ሳይሆን የሚሰብኩ የነበረው ነበረ እንደ ሼክ ነበረ ሲሰብክ የነበረው ሰላም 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 ያለ ምሰብክ የነበረው። ግን ምንድን ነው ሪዛልቱ? ኃይሌ ፍዳ ተቀጨ፣ ተበላ። የት እንደገባ አናቅም እስከዛሬ፣ የት እንደተቀበረ አናቅም። እነ መረራም እንዳያቸው ነው በዜሮ ነው የወጡት፣ እንደዛ ተዘረሩ ማለት ነው። ጀዋር ዛሬ የት እንዳለ አዋያና ፊትን እያየው ነው። ግን ሪያሊቲው ነው ይሄ እና ጀዋርም አይታል እንዴት አመጣጡ እንዴት እንደነበረ። ስለ ሰላም ነው የምናገር የነበረው ለኦሮሞም ለአማራም ለትግሬም እኩል በቃ እቺ ሀገር ያለ ነበር የሚያወራ የነበሩ አብሶ ሀገር ቤት ከገባ በኋላ። ግን ምንድን ነው የተፈጠረው? እነዚህ ሰዎች በሙሉ ባዶ እጃችን የወጡት ቢሆን እኔ ኢትዮጵያ የምትባል ሀገር ለሰላም የተፈጠረች አይመስለኝም። ይቅርታ አድርጉልኝ። እንደ ለምን በጣም ብዙ ሰዎች ተበሉ፣ ተቀጩ። ለዛ ነው እኔ ዝም ብዬ አይደለም፣ እኔ ኢትዮጵያ ጥላቻ ጉዳይ አይደለም ገባ። እኔ ሰላምን ነው የምፈልገው። ሰው ከሚገዳደል አብሮ ብኖር ሰላም ብፈጠር በዛች ሀገር ውስጥ በጣም ደስ ይለኛል። እኔ ሁሉም ሰው ሴጣን ካልሆነ በስተቀር ሰላምን የሚጠላ ማንም የለም። ግን እንዴት ሊሆን ይችላል? አያና አንተን እሳት በላም ወይ? ኢትዮጵያ አንተ አሁን የምትጮላት ኢትዮጵያ አንድ እናርጋት እንደዚህ እናርጋት የምትላት ኢትዮጵያ ኃይሌ ፍዳን ከበላች ኢትዮጵያ ሌላ ነች ወይ? ጀዋርን ባዶ እጁን ከለቀቀችው ኢትዮጵያ ሌላ ነች? ፕሮፌሰር መረራን በቀለ ገርባን እንደዚህ ባዶ እጃቸውን ካስወጣቻቸው ኢትዮጵያ ሌላ ነች ወይ? አንድ ሁለተኛ ደግሞ ቀደም ስለ ፌዴራል መንግስት አንድ ወገን ብቻ አይደለም ሰላምን የሚያመጣው ምናምን ምናምን ብለን ስናወራ ስታወሩ ነበረ። ኦኬ ተይ፣ ሶሉሽን መጀመሪያ መምጣት ያለበት ከፌዴራል መንግስት ነው ብዬ ነው የማስበው። ለምንድን ይህን ነገር ምሎ መሰለ ያያና ይኸውልህ፣ የፌዴራል መንግስት አሁን ስልጣን ላይ ያሉ ሰዎች አልነበሩም፣ የማናቃቸው ሰዎች ናቸው ጭራሽ። በእርግጥ ነበሩ፣ እየሰሩ ነበረ፣ የቲፒኤልኤፍ ሰራተኞች ነበሩ ትላንትና። ግን በትግል ውስጥ አልነበሩም። በትግል ውስጥ በቀለ ገርባ 8 ዓመት ነው የታሰሩ። አያና መረራ ጉዲና 8 ዓመት ነው የታሰሩ። መረራ ጉዲና እኮ በጥቅሉ ስደመር 15 ዓመት ታስሯል በኢትዮጵያ ውስጥ ገባ። ስታገል የነበረው በዛ ሀገር ውስጥ በቲፒኤልኤፍ ስታሰር የነበረው መረራ ገርባ እነ መረራ ገርባ እነ መረራና እነ በቀላ ናቸው ገባ። አያና ግን ምንድን ያገኙት? እንደ ሀገርስ ምን ጥቅም አስገኙ? ምንም አላስገኙም። ከሰራን ያተረፉት ገባ። እሺ ይህንን ነገር እያየን አንተስ ምናክል ወደፊት ሊሄድ ይችላለው ብለህ ታስባለህ? ሁለተኛ መደመር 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 ሲባል ለማ መገርሳዊ ነገር ተናግሮ ነበረ። እንደ ኦሮሞ መጀመሪያ መደመር አለብን እንደ ኢትዮጵያ ከመደመራችን በፊት ብሎ ነበረ።
متاستاوس كهونا مالنو ياو አሁን እኛ ስለ ኢትዮጵያ ስናወራ ኢትዮጵያን እንደዚህ እናርጋት ስንል ሁሉም የራሱ የሆነ ኩርፍ ያለው ያኮረፈበት ጉዳይ ያለው ጠመንጃ ይዞ ጫካ የገባው መሮሞኔ ማንም ሁሉም ዝም ብሎ አይደለም እኔ እንደ ሪችት ዝም ብዬ ክላሻቸዋለሁ ምናምን ነገር ብሎ አይደለም ወደ ጫካ የገባው የሆነ ችግር አለ ያልተሟላለት ያልተመቸው ነገር አለ ያንን ነገር ደግሞ መንግስት ማስተካከል ይችላል አቅሙም አለው መሳሪያም አለው አቅምም አለው ሁሉ ነገር ስለላለው መንግስት ይሄን ነገር ማስተካከል ይችል ነበር እኔ 95% እንደው መንግስት ነው ማስተካከል የሚችለው ብዬ ነው የማስበው አካውስት ያሉት አክቲቪስቱ ምናምኑ ሜቢ 5% ቢወስድ ነው ከዛውጭ ምንም ማድረግ አይችልም ይፈልኩ ይገላል መንግስት አሁን ሰላም ይሰልፍ ስኪውታ አዲስ አበባ ላይ ሆነ እስኪ ወለጋ ላይ ሆነ ቦታ ላይ እስኪ ይሄ መንግስት አልተመቸንም ብሎ ሰላማዊ ሰልፍ ይውጡና ሰው የተወሰኑ ሰዎች 1000ን 500 ሰዎች ይሞክሩት መንግስት ርችት ነው የሚያደርገው ያስተውቃል ገባ እና ከመንግስት ነው መምጣት ያለበት መንግስት ትልቁን ሚና ወስዶ ሰላም የሚያስፈልግ ከሆነ ሰላም የሚፈልግ ከሆነ መንግስት ነው ትልቁን ሚና መጫወት ያለበት ብዬ ነው ማስበው ስለ አይለፍዳና ስለ እነጆዋር ያነሳውትና አንተስ ምን አክል መሄድ ትችላለ የሚለውን ነገር መመልስልኝ ደስ ይለኛል ያና ቴንክ ዩ ጥሩ ጥያቄ አዎ ብዙ ነገሮች ካለፈ ከበፊት ነገር ጋር የተያዘን ያነሳው እኔ እንግዲህ እኛ አሁን ያለንበት ፖዚሽን ጋር ያለ እኛ በመንቀሳቀስበት አሁን እያደረግን ያለነው ነገር በምንም የሚመሳሰሉ አይደሉም እንዳለ የጠራሃቸው ከጀዋር መሐመድ እና የቀሮ የ2017 15 16 እንደዚህ አካባቢ የነበሩት እንቅስቃሴዎች ካልሆነ በስተቀር ሌሎቹ ከማይመሳሰሉበት አንዱ ነገር ሁሉም ከፖለቲካ ተቋም ጋር ወይም ከፖለቲካ አካላት ጋር ይሰሩ የነበሩ የፖለቲካ አስተሳሰብና እርምጃ ላይ የነበሩ ናቸው። ተቃዋሚዎች መንግስትን ለመቃወም የሚወጡ የራሳቸው የፖለቲካ ሐሳብን ቢት አባው ቢት ሜሶን ማንኛውም ቢሆን የትግል ተቋማት ውስጥ የትግል ሐሳቦች ውስጥ ያሉ ወይም ካፋው ያሉ ሰዎች ናቸው እንዳል ለምትጠራልኝ ሰዎች እኔ የፖለቲካል ፖዚሽን ይዤ አይደለም እየተናገርኩ ያለሁት ለዛ ነው የፖለቲካል ፖዚሽን ለማስያዝ የሚደረገው ጥረት is laughable የሚለው ቢሞከር የማይሳካ ምንም ቢባል የማይሰማ ነው ብለበት ምክንያት አንዱም እስካሁን ድረስ successful የነበረው እስካሁን ድረስ fruit አፍርቷል ሊባል የሚችለው እንደ ህዝብ የተደረገ እንቅስቃሴ ብቻ ነው። በ21ኛው ክፍለ ዘመን ኢትዮጵያ ውስጥ በትጥቅ ትግል ምንም አይነት ለውጥም ሆነ እንቅስቃሴ ተደርጎ አይታወቅም። እንቅስቃሴ አለ of course በእንትኑ ግን ምንም አይነት ፖለቲካል ቼንጅ ሊያመጣ ይችላል አያውቅም። በ21ኛው ክፍለ ዘመን መጨረሻ አካባቢ ኢህአዴግ ያደረገው ደርግን ከመጣል በኋላ ነው እንጂ የመጨረሻው እሱ ነው እናስተውሰው የ20ኛው ክፍለ ዘመን መጨረሻ ላይ ማለት ነው። 21ኛው ክፍለ ዘመን ከመጣ ጊዜ ጀምሮ ብቸኛው ፖለቲካል ለውጥ የመጣበት መንገድ ህዝብ በድብ ተደራጅቶ ሌላ አይደለም አረብ ትሄድ አረብ ስፕሪንግ ዘ ካለር የቀለም አብዮት የሚባለው ሌሎች ቦታዎች ላይ የሚደረጉ ነገሮች የተደረጉት ሰዎች እጃቸው ላይ ያሉ ዲቫይሶችን ስልኮቻቸውን ተጠቅመው አንድ ሆነው ሐሳብን አንድ ላይ አምጥተው የሚያሳምናቸው ነገር ሲሆን እንደ ህዝብ ሲቆሙ ለውጥ ያመጣሉ። መንግስታት ዋክ ባክ ሲያደርጉ መንግስታት ስለ ትልልቆቹን ነው ማለት ትልልቆቹ እንደ አሜሪካን የሚያሳሰሉ እንደ እስራኤል እንደዚህ ትልልቆቹ ህዝብ ተነስተው ወጥቶ ሲያጥለቀልቀው በሚዲያው ላይ አብሮ ሲሰራ የጀመሩትን ካምፔን ዋክ ባክ ሲያደርጉ አይተናል። ሰሞኑን ነው ማለት እስራኤል ፍልስጤም ላይ ያየነው ነገር ነው። በተለያየ ቦታ ያየነው ነገር ነው። ኃይሉ እኛ እጅ ላይ ነው። ምታነብ ልጅ ትመስለኛል። ሪኮመንድ አድርግልሃለሁ። እዛ ጋር እንደውም ደግሜ ያነበብኩት ነው። ከዚህም በፊት ጠቅሰዋለሁ። ቶማስ ኤል ፍሪድማን የሚባል ሰው አለ። የፍሪድማንን The History of the 21st Century የሚል አንብበው The World is Flat ከዚህም በፊት ጠቅሰዋለሁ። በግልጽ ያሳያል። ኃይል ወጥቶ የሰው እጅ ገብቷል። Individuals have the power today. እኛ እጅ ላይ ነው ያለው። እኔ እዚህ ካሉ ሰዎች ጋር ስስማማ እዚህ ያለው 620 ምናምን ሰው ነው ትንሽ ሰው ሊመስል ይችላል እስካሁን ገብተው የወጡ ከስክሪን ኋላ ሆኖ የሚያዩ ታፕ አድርገው ለመግባት የማይፈልጉ እዛው ቁጭ ብሎ ስክሪኗን እንዳትሞት እየነካኩ የሚያዩ አሉ ገባ ሲባል እንዳይታይ ከዛ ደግሞ የሚወጣ ሰርኩሌት የሚያደርግ በሺ የሚቆጠር ሰው ነው ዛሬ የሚያዩ ይሄን ቀድተው በእውነት እንጀራ ይወጣላቸው አሉ። እኛ ቲክታክ ላይ ስለአወራን ዩቲዩብ ላይ ብዙ የሚሰሩ አሉ። አያና የሚባል አያና ሚዲያ የሚባል አያና ፋን ሾው ማን የሚባሉ እዚህም ቲክታክም ላይ አሉ። ያድርጉ። ለዛ ነው እኔ ለቅቄ የምተውላቸው። ይስሩ። ለምን
ሚሊየን ህዝብ እንዲሰማው ነው የምፈልገው። ሚሊዮኖች እየሰሙት ነው ያሉት everywhere in the corners of Ethiopia አሁን ማንንም የማያውቀው የነበረው ይሄ ሐሳብ ማንንም የማያውቀው የነበረው እኔ ስፒርሄድ ስለማረገው ነው እንጂ ለግለሰብ አይደለም። everywhere አገሪቱ ላይ everywhere ቀረበ ጊዜ ትራቭል አድርጌ ነበር ሰዎች እንዲያውቀሃለውኝ ምናምን ይሉኛል። ለምን ነው የሚያውቀኝ? because እዚህ ቁጭ ብዬ ፊቴን አስጥቼ እየለፈለፍኩ ያለሁበት ሐሳብ ይዤ ስለመጣሁ እንደዛ ፖፑለስ ሆነ እንደዛ የጋራ ሆነ ገንዘብ ሰብሳቢ ፖለቲካ ፈላጊ እንደዛ ካልሆንክ ከህዝብ ጋርና የህዝብ ጉዳይ ላይ ስትቆም የተለየ ፍሌቨር አለው የተለየ ውጤትም አለው። ኢን ዘ 21st ሴንቸሪ ኢትዮጵያ ውስጥ ለውጥ የነበረው ብቻኛው ሙቭመንት ሶ ናይሌ ፊዳጋ ከዚህ ፊት የተደረጉት ጋር ስትሄድ በአንድ ብዙዎቹ ከተራሃቸው መካከል የተጥቀ ተገለን የሚደግፉ የፖለቲካ ሐሳብና ተቋም ውስጥ ያሉ ፖለቲካሊ ኢንቮልቭድ የሆኑ ናቸው። እኔ ፖለቲካ ድርጅት የለኝም። ፖለቲካ አረብ ሸቱን ነው አያና ከኛ ጋር ነው የሚሰራ ሚል ካለ ይምጣ ያሳየኝ። የመጨረሻ ፖለቲካል ኢንቮልቭመንቴ 2009 ላይ ነው የሚያበቃው። አሁኑ ካፋው የሆነው ከነመረራ ጋር ነበር ኢትዮጵያ ታሴት ከሀገሬ ከወጣው በኋላ ምንም ፖለቲካል ኢንቮልቭመንት ከማንም ጋር አላደረኩ። ለህዝብ ጥያቄዎች ሰልፍ ወጥቻለሁኝ ሜዳ ላይ ተኝተናል። ቀድሞ ጠቅላይ ሚኒስትር በነበሩበት ጊዜ ለኦሮሞ ህዝብ ጥያቄ በሚባል ምናምን እንደዛን ነገሮች አደርጋለሁ። ከዛ ባለፈ ፖለቲካሊ አያናን ኦን አደርጋለሁ ሚል ድርጅት የለም። የኦሮሞ ህዝብ ነው ኦን የሚያደርገኝ፣ የኢትዮጵያ ህዝብ ነው ኦን የሚያደርገው። የዚህን ህዝብ ጥያቄ የደሃውን የህዝብ ስልህ ደግሞ የሚዲያ ህዝብ አይደለም መሬት ላይ ያለው ህዝብ ነው ኦን የሚያደርገው። እና የሱን ሐሳብ ብቻ ለሱ ብቻ ተገዢ የሆነ ኃይል ሲሆን ፓወርፉል ነው። አልነበሩም አንዳቸውም እስካሁን ድረስ አልነበሩም። የራሳቸው የፖለቲካ ሐሳብ ያላቸው የፖለቲካ እንቅስቃሴዎች አሏቸው ስለሆኑና ስለነበሩ ማለት ነው። ሶ ይህን ሀሳብ ደግሞ አያና ብቻ ካልመራው በእኔ ስር ካልሆናችሁ ኮሚቴዎች፣ የእንትን ሰዎች፣ የወለጋ ሰዎች፣ የጎጃም ሰዎች፣ የአረር ሰዎች ምለው ነገር የለኝም። እያንዳንዱ ሰው ወስዶት ይሩጥ ባይ ነው። እያንዳንዱ ሰው በራሱ ብሔር ውስጥ በራሱ አካባቢ በራሱ ፖለቲካ ውስጥ ሄዶ ይሄንን ፎርስ ያደርግ፣ ይሄንን ሀሳብ ያንቀሳቅስ። ቢኮዝ ለህዝባችን መፍትሄ የሚያመጣው ይሄ ነው። ከጦርነት ነፃ የሆነ ጥያቄን ወደምንፈታበት መፍትሄ ወደ ማፈላለግ እንሂድ ወደሚለው ያንን የህዝብ ፍላጎት የሚያንጸባርቅ ድምፅ እንሆን። የፖለቲካ ድርጅት ድምፅ የሚሆኑ ሰዎች አላችሁ፣ ይገባኛል፣ አከብራችኋል። ማንኛውም የፖለቲካ ድርጅት እኔ የህዝብ ፍላጎትን ይዤ ለህዝቡ ላደርግለት የምፈልገው ድሮ የሚያስቀን አንድ ሰው ነበረ። ምን ይላል? እንትን ምርጫ መወዳደሪያ ጊዜ ሲደርስ ወንዝ የለም እንጂ ድልድይ ያሰራላችሁ ነበር የሚል የምርጫ ቅስቀሳ ማለት ነው። ወንዝ የለም እንጂ ድልድይ ያሰራላችሁ ነበር የሚልም የህዝብ ፍላጎት ላይ ነው የተመሰረትኩት ነው የሚለው ማንኛውም የፖለቲካ ሶ ፖለቲክስ እንደዛ ያንን ነው እኔ የማስኬደው። የዛ አካል ነኝ፣ የዛ አባል ነኝ፣ ቅድሚያ እሱ ነው የሚልን ሰው እኔ በፍጹም ተቃውሞም ምንም የምጻረረውም ነገር የለም። ጎ ሄድ ስ የቆማችሁበት ነው ዳስ ዩር ላት። እኔ የቆምኩት ሌላ ቦታ ነው። ከታች አይደለም የሚቆመው። የሚመጣ ሰው ሁሉ የሚቆመው ማንኛውም ሰው የሚቆመው ከጎኔ። ከእኔ ስር የሚገባ ሰው የለም፣ ከበላይ የሚወጣም የለም፣ ከስር የሚገባ ሰው የለም። ጎን ለጎን ነው የምንቆመው። ዛሬም አብሮኝ የሚቆም ሰው፣ የዛሬ አመትም መጥቶ አብሮኝ የሚቆም ሰው፣ በፈለገ ሰዓት የሚመጣ ሰው ጎን ለጎን ነው የምንቆመው። ቢኮዝ ዲስ ኢዝ የህዝብ ጥያቄ ነው፣ የህዝብ ፍላጎት ነው። የአንድ ኢንትረስት፣ የአንድ ግለሰብ ኪስ፣ የአንድ ግለሰብ ስልጣን፣ የአንድ ግለሰብ ፍላጎት አይደለም። የህዝብ ጥያቄ ነው። ጦርነት ይቁም፣ በምክክር በኮምፕሮማይዝ ይፈታ። መንግስት እንዳልከው አንተ ፐርሰንት አስቀምጠህበታል። ፐርሰንቱን ያላውቀውም በኃይላቸው ነው የሚመጠነው። እንግዲህ አንተ እንደምትለው ከሆነ ከመንግስት ጋር ሲወዳደሩ 10% ለ90% ነው ልዩነታቸው ነው የምትለው። የአቅማቸውን በምን እንደለካህ አላውቅም። በአቅሙ ደረጃ ነው አካውንታቢሊቲው፣ ባለው አቅም ደረጃ ነው የሚጠበቅበት። እና ባላቸው አቅም ደረጃ መንግስት እንደሚበልጥ ይታወቃል። በፐርሰንት ባላውቀው በዛ ደረጃ መንግስት ማዘጋጀት፣ አንደኛ ተአማኒነትን መገንባት፣ በህግ የበላይነት እንዲታመን ከህግ ማዕቀፍ ውጭ የታሰሩ ሰዎች ካሉ በመፍታት ትክክለኛ ነገሮችን በመስራት እንደዚህ አይነት መደላደሎችን በማስተካከል የምክክርን የንግግርን የመፍትሄን ነገር እንዲያበጅ ከመንግስት ሰፊው የአንበሳው ድርሻ ይጠበቃል። ይሄ የመንግስት ድርሻ ነው። የመንግስት ድርሻ ሲቀር ካለፈው ደግሞ ሌሎች የታጠቁ ኃይሎችም መሳሪያቸውን በማዘቅዘቅና ጥይት የሚገለውን ህዝባችንን ከሞት ለማዳን የራሳቸው ድርሻ አላቸው ማለት ነው። የእነሱን ድርሻ ይወጣ። ሁለቱም ድርሻቸውን እንዲወጡ እኛ ቦታችን መሆን የሚችለው ከአንዱ ቦታ አለመቆም ነው። ምን ማለት ነው? ኦ የድርጅት በአባል ከሆንክ ወይ ደጋፊ ከሆንክ መዋጮህን አቁም ወይም ካርድህን ቅደድ አይደለም እያለ ያለ
የምታደርገውን አድርግ እንደ ህዝብ ግን ፕሬሸር አድርግ ባለህበት ፖዚሽን ባለህበት ቦታ ይሄንን ሐሳብ የምታንቀሳቀስ አድርግ በተለይ ተመልሶ ወደ ምክክር ለሶስተኛ ጊዜ ከመጡ ኮላጋ ከ ፋኖ ወይም ያማራክ ለላይ ካለው ተጠቀጣቀ አካላት ጋር ወደ ምክክር የሚከደበት መንገዶች የሚመጣ ከሆነ ይሄንን የሚደረግበትን መንገድ የምታመቻች የምታደላድል እሱን የምታጠነካክር እንጂ የምታፋለስ አትሁን ማለት ነው። አንደኛው የመጀመሪያው ስቴፕ ከዛ ተነጋግረን ብዙ ነገሮች እናረጋለን። ይሄ ለህዝባችን ሲባል የሚደረግ ነገር ነው። አብረን የምንሰራው ነው። ይሄንን እንግዲህ እኔ አላውቀውም እንዴ አይነት ነገር አንደኛ በ21ኛው ክፍለ ዘመን ግሎባላይዜሽን ከድርጅቶች እጅ ወጥቶ ግለሰቦች እጅ በገባበት ዘመን የሰራ አንድ ሰው ነው ማውቀው። እሱም ጃዋር መሐመድና ከሱ ጋር የነበሩ የቄሮዎች ናቸው። ያመጡት ለውጥ ምን ያህል ስኬታማ ሆኗል ምን ያህል እነሱ አትርፈውበታል የሚለውን ሳይሆን ለውጥ ነበረ ወይስ አልነበረም የሚለውን እሱ የፖለቲካል ዲቤት ነው የሚሆነው። በደንብ አምጥተዋል የሚል አርጊመንት ነው የሚኖረኝ። ያ ለውጥ ምን ያህል ግብ ደርሷል የሚለው ደግሞ የራሱ የሆነ ጥያቄዎች ይኖሩታል። እሱ ላይ የምነጋገር ግን ለውጥ ለማምጣት ችለዋል። ከፍተኛ የሆነ ለውጥ አምጥተዋል። ጦርነት ካመጣው በ21ኛው ክፍለ ዘመን ኦፍኮርስ ጦርነት ኢትዮጵያ ላይ ምንም የፖለቲካ ለውጥ አምጥቶ አያውቅም። ሰው በዛ ደረጃ እንረዳው ለማለት ነው። ሶልኮ ጥሩ የሚኮረኩር ጥያቄ ስለጠየቅ አመሰግናለሁ። የልመድብህ የመጨረሻው የሚሆነው መጨረሻ አይደለም አክቹዋሊ አንድ ሰው ጨምር ያለውኝ በብረቁም ስለጨመርኩ ቢኒያም መለሳለሁ ሰጣቸው። ኖ ለሱ ሳይሆን እኔ ልወርድ ስለሆነ የትቻ ጉደታ ነው ማን ነው ተካነህ እየተናገርክ ያለው? ልትተካ ሶልኮዳይ ጎና ሮቢ ወሊንጅራ አፋኑ ሮሞቲንግ ጎና ዛሬ ሀገር አቀፍ የሆነ ስለሆነ በአማርኛ ነው እያደረግን ያለ ነው። ሮቢዮ ልትዴቢና ፈያተይ ቢኒያም ከዛ በኋላ መብረቁ አያላየ ቴንኪው ስለሰጠኝ ለወርድ ነው እኔ እና ለዛ ነው አያና ቴንኪው በጣም ይልመድብ ለወርድ ስለሆነ ከቢኒያም ቀጥዬ ነኝ ነኝ ይሆናል። እኔ ቻው እያልኩ ነው እንጂ ልናገር አይደለም። የተሰናበቱ ነው ብዙዎቹ ስለሆነ ስለዚህ ልጅ ብሩክ በሰፊው ለመናገር እድል ታገኛለህ ብዬ አስባለሁ። ስለዚህ ከቢኒያም ቀጥለህ መብረቁ አንዴ አልተናገረም። እኔ ልቀጥል። መልካም ውይይት ይውላቸው አያ መልካም ጊዜ ይሁንል እግሬ ተማረ በጣለ። እሺ ይሰማል አያና? ይሰማል ቢኒያም መልካም እድል። እስቲ ቅድም አልሆነልህም? አዎ በጣም ነው ማመሰግነው ስላስገባኸኝ። በጣም በጣም ነው ማደንቅህ። እንደዚህ የሀሳብ ነፃነትን የሚፈጥር ሰው በምንፈልግበት ሰዓት የመጣ ሰው ነህ። ተነጋግረን ችግሮቻችንን ወደ መፍትሄ የምናመጣበት መንገድ እድል አልነበረንም። በተወሰነ መጠን እድል አግኝተናል። በጣም ደስ የሚል ነገር ነው። በርታ፣ ሁሌም ከጎንህ እንሆናለን። ምንም እንኳን በሀሳብ ባንስማማ እንኳን ሀሳቦቻችን ፍጭት ቢፈጥሩ በሆነ አንግል የምንቀራረብበትን ነገር ተነጋግረን የምናመጣ ይመስለኛል። ሶ የኔ ዋነኛው ሀሳብ ምን መሰለ፣ አብዛኛው ፖለቲከኞቻችን ዘመናችንን የሚመስሉ ሀሳቦችን ይዘው እየቀረቡ ስላልሆነ ይመስለኛል እንደዚህ ውጥንቅጣችን እየወጣ ያለው ብዬ ነው ማስበው። የመጀመሪያው ምክንያት አሁን ያለው የኢትዮጵያ ፖፑሌሽን ያለው ህዝብ በሶስት ደረጃ ከፍያ አየዋለሁ። የመጀመሪያው በንጉሱ ዘመን የነበረ የንጉሱ ዘመን የነበረው አስተሳሰብን ተጽዕኖ ያደረገበት ነው። ያ ጀኔሬሽን ምንድን ነው የሚያስበው ብዬ ማስበው ስልጣን ለተመረጡ ሰዎች ብቻ የተሰጠ አድርጎ ያስባል። ሁለተኛው ጀኔሬሽን በደርግ ጊዜ የነበረ ደርግ ያሳደገው አይነት አስተሳሰብ ያለው ስልጣን ወይንም ፖለቲካ በመዋጋት በጦርነት በኃይል የሚመጣ ነው ብሎ የሚያስብ ነው። ሶስተኛው ጀኔሬሽን እኛ ያለንበት አንተ ያለህበት ኢህአዲግ አስተሳሰቦች ያሳደገን አይነቶች ነን። እኛ ጋር ምን አለ መሰለ፣ ስለ ለውጥ፣ ስለ እድገት፣ ስለ ብሔር ብሔረሰቦች መብት ብዙ ተሰብከናል። ብዙ በንግግር ደረጃ ብዙ ተብሎናል።
ተነግሮናል ሰው እኛ ግዚያችን ድርሶ ወደዚህ አካባቢ سنመጣ የተባለው ነገር የለም የተነገሩን ነገሮች ማግኘት አልቻለም ስለዚህ የኛ ጀነሬሽን ለውጥን በጣም ይገል በጣም ስለሚፈልገው ወደ ኃይል አማራጮች የሚጠሩት ግሩፖች ላይ የፖለቲካ ፓርቲዎች ላይ በቀላሉ ጆይን ያደረገ ነው ኢትዮጵያ ካሰለፈቻቸው ወታደሮች አሁን ያለነው ወታደር በጣም ቁጥሩ ይበልጣል በፋኖም በኩል በሸኔም በኩል በሌሎችም በኩል ወጣቶች በውትድርና ላይ ተሰማርተዋል ይሄ የሆነው ምንድነው አንደኛ የምርጫ ማጣት ሁለተኛ ነገር ከኃይል ውጪ የተለየ የሐሳብ የበላይነትን የሚያሰፍን ፖለቲከኛ አለመኖሩ ነው እኛ ፖለቲካ ፓርቲውስ ገብተን ፖለቲካ ባንመራ ወይንም የኛን ሐሳብ የሚመስል ነገር ባናገኝ ግን እንደዚህ ቀርበን ሐሳቦቻችንን በመናገር የተሻለ ሐሳብ ከጦርነት ከመሳሪያ በላይ የሚገዙ ሐሳቦችን ማቅረብ እንችላለን በያስባለውኝ እና ሀገራችን ከምንም በላይ ሰላም ያስፈልጋታል ጦርነት መቆም አለበት በሁሉም መንገድ በተገኘው አማራጭ ጦርነት መቆም አለበት ይሄ ጦርነት ሲቆም ግን አኛስ ምን አይነት ሐሳብ ይዘን መተናል ጦርነቱ እንዲቆም እንዲያደርግ የሚችል ነገር ምን ሐሳብ አለ ሁለቱም ሶስቱም ቡድኖች አሁን በዚህ ሰዓት ላይ ጦርነት ላይ ያሉ ሶስቱም ቡድኖች የራሳቸው የሆነ ፖለቲካ ጥያቄ ያላቸው ከፖለቲካ ጥያቄ ውስጥ ደግሞ በጣም ዲፊካልት የሚያደርገው የድንበር ጥያቄዎች አሉ እጅግ በጣም ከባድ የሚያደርጉ ሊመለሱ መልስ ምንጠብቅባቸው ማለት ነው እነዚህ የድንበር ጥያቄዎች የፖለቲካ ጥያቄዎቹን ተቀብሎ ወደ ጦርነት የገባው ወጣት ልናወጣው ይገባል ከነዚህ አሳሰቦች ልናስመልጠው ይገባል ብዬ ነው ማስበው ከነዚህ አሳሰቦች እንዴት ልናስመልጠው እንችላለን የነዚህን የሶስት ቡድኖች ሐሳብ ተቀብሎ እየተዋጋ ያለውን ወጣት እንዴት ልናወጣውና ልናስመልጠው እንችላለን የመጀመሪያው የኔ ጥያቄ ያ ነው እና አያና በዚህ ጉዳይ ላይ እነዚህ ወጣቶችን እንዴት ማውጣት እንደሚቻል የተሻለ ሐሳብ እንዴት ማምጣት እንደሚቻል የሚኖሩ አማራጮችስ ምን ሊመስሉ እንደሚችሉ አብዛኛው ሰው በጣም ለውጥ ከመፈለጉ የተነሳ በባህር ይጓዛል ከፍተኛ ገንዘብ አውጥቶ ወደ ውጭ ሀገር ለመሄድ ጥረት ያደርጋል አቅም የሌለው ወታደር እየሆነ ነው ሶ እነዚህ ነገሮች በሙሉ ሊያስቀር የሚችል የፖለቲካ ጥያቄውን አጢኖ ክፉና ደጉን ለይቶ ወደ ፖለቲካ ሊገባ የሚችል ጀነሬሽን ለመፍጠር የተሻለ ሐሳብ ይዘን እንዴት መቅረብ እንችላለን አያና ይሄን ልጠይቅ ፈልጋለሁ አመሰግናለሁ ሰዓት መውሰድ አልፈልግም አዎ አይ ችግር የለውም እንግዲህ አሁን አንተ በፍኖተ ካርታ ደረጃ በፍኖተ ሐሳብ ደረጃ ሊነገር የሚችል ብሉፕሪንት ሰፊ ጊዜ የሚፈጅ ጥልቅ የሆነ ጥያቄ ነው የጠየቀው በጣም አስፈላጊ ነገር ነው አይደለ መጀመሪያ ምንን ነው ያለችውና መጀመሪያ ፕራዮሪታይዝ በማድረግ አንጻር አሁን ያለንበት ሁኔታ አንገብጋቢ የሆነ የህዝብ ፍላጎት የሰላም ፍላጎት ከጦርነት የመውጣትና ጉዳዮች የመፍታት ነገር ነው እንጂ አሁን መጨረሻ ላይ ከግማዘው የመጨረሻ ላይ ገባችሁ ሰዎች አጭር ደቂቃ ተመለሳችሁ የገባችኋላችሁ እናንተም አጭር ደቂቃ ነው ከመብረቁ በኋላ ታይም ሰጥና በዛ አጭር ደቂቃ ሁሉም ሰው ታይም ለበሆነ ሰዓት ሐሳቡን እንዲገልጽ እንደዛ አድርገን እንጨርሳለን ሶ ወደዛ ስለምንሄድ ስካውን ያልተናገረ ሰው ያለው መብረቁ ነው መብረቁ ከተናገረ በኋላ ኤልያስ እስከዛሬ ላስገባ ስላልቻልኩኝ መጨረሻ ሰዓት ላይ አይ ኖ ታፕ በማድረግ ወደም በያገስክ እንትን ትላለህ ብዙ ሰዎች አሉ ላስገባ ያልቻልኩት አትሊስት እስቲ አስገብቼ ሰላም እንኳን ብለህን ትንሽ ሐሳብህን እንድትሰጥ ብዬ ነው በሁለተኛው ዙር ላይ አጭር ሰዓት ያው ሰልፎስ ገብተህ ተናገራለህ መብረቁ ባይ ዘ ወይ ቢኒያም ያነሳውን ጥያቄ ሌላም ጊዜ ተመለሰንበት ምን እናካው ነውና አሁን ካለንበት አርጀንሲ አንጻር ይሄ ሃሽታግ ነምበር 1 ኖ ዋር የምንለው ነገር በሰፊ ሁኔታ በተለይ ወደ ምክክር የሚከደባቸው እድሎች በሚፈጠርበት በውይይትና በኮምፕሮማይዝ የሚፈቱበት ነገር ሲመጣ የህዝብ እንቅስቃሴ መሆንና ከፍተኛ
እንደሚይዝ ከፍተኛ ትራክሽን እንደሚኖረው ስለምናውቅ እዛ ላይ የማጠናከር አዌርነስ የመፍጠር ነገር በተደጋጋሚ እየገባን ባልተለመደ ሁኔታ ሚዲያውን መተን ፌስቡክም ላይ ሌሎች ትልልቅ ሚዲያዎችም ላይ በመንሄድበት ቦታ ይሄንን አይነት ይሄን ድምጽ ሬዝኔት እንዲያደርግ በተለይ መሬት ሀገር ቤት ካለው ህዝብ ጋር በየአካባቢው ካለው ህዝብ ጭንቅላት ውስጥ ሐሳብ ውስጥ እንዲገባ በእያለበት በየሰፈሩ በየማህበሩ በየድሩ በየቦታው ይሄ ጦርነት ይቆመው የሚለው ከጦርነት ነፃ የሆነ መፍትሄ ፍለጋ አዋጭነት አለው የሚለውን ስሜት ህዝብ ውስጥ የማብዛት ኖዋርን resounding populist volume it's a sound madregna volume-un ጨምረን ማንሳት ስለምንፈልግ እሱ ላይ ትኩረት ያደረግነ ስለሆነ እንጂ አንተ ያነሳቸው ጥያቄዎች በርግጠኝነት መመለስ ያለባቸው አስፈላጊ ጥያቄዎች ናቸው። ወደ ሱ ፊታችን እናዞርበት ጊዜ አለ። መብረቁ ሐሳብህን እስቲ ስጠልና ከዛ በኋላ በታይመር ነው ማደርገው ሾው አድርገውና ሁላችሁም በተራ በተራ ተናገሩና እንጨርሳለን። እነስተልኝ ያ ነው እንደምን ሰላም ይላል። እሺ ሰለስተኝ እንደ በጣም አመሰግናለሁ። እየሰማው ነበር እውነት ለመናገር አሁን ባለንበት ሰዓት እንኳን የሰው ልጅ አይደለም ሰይጣን ራሱ ሰላም የሚፈልግበት ሰዓት ነው። ረፍት አጥቷል ብዬ ነው ማምነው። እና ለሰላም ያደረከው ጥሪ መደገፍ ብቻ ሳይሆን ሁሉም ሰው የሚሳተፍበት ሁሉም ሰው አብሮ የሚሰራበት ነው። ምክንያቱም ሰላም ሲጠፋ አብዛኛው ጊዜ የሚጎዳው ንጹሃን ነው። ምንም ለወንጀሉ ተጠያቂ ወይም ወንጀል የሌለበት ስለወንጀሉ የማያውቅ የማይመለከተው ሰው ነው እያለቀ ያለው። አሁን ለሰላም ጥሪ ሁላችንም ቀርበን እንድንሳተፍ ያስገድደኝ እኔ በግሌ ያስገድደኝ እንዳለመታደሉ ነው። ሀገራችን ዲሃናት ዲያ የሆነችበት ምክንያትም የተማረ ኃይል ወይም የሥራ ዕድል መፍጠር የሚችል አቅም ያለው ሰው በመጥፋቱ ሌባና ዘራፊ ስብስብ ስለሆነ እና ህዝባችን ገበሬው ማረስ ስላልቻለ በረሃብ እየተሰቃየ ነው ያለው። በጦርነት ውስጥ የሚጎዳው እሱ ነው። በረሃብ የሚጎዳው ዲያው ማህበረሰባችን። ለዚህ ህዝብ ሲባል ሰላም ማምጣት ግዴታ ነው። ችግር ያለበት ኃይል ጦርነቱን በፈለገው ሜዳ ላይ ማካሄድ ይችላል። በህዝብ ከህዝባችን ውስጥ ግን መውጣት አለበት ነው ይሄ ነገር። በረሃብ በበሽታ እየተጎዳን አብዛኛው ክፍል አይታችሁ ከሆነ በጎንደር በኩል በወለጋ በኩል በወሎ በኩል ተፈናቅለው የመጡት ደብረ ብርሃን ላይ ያሉት በሐረር በኩል አብዛኛው ህዝብ እየተጎዳን ያለው እና ይሄን ለሰላም መጮ ብቻ ሳይሆን ለሰላም ከሆነ መዋጋት የሚያስፈልጋል ብዬ አስባለሁ። መንግስት ከሰላም ከጦርነት ውጪ ማድር ወይ ደግሞ መምራት የማይችል ከሆነ የተወሰነ ትግስት ማድረግ አለበት። ቢያንስ ሰው የሚበላ ነገር እስከሚያገኝ ድረስ ትግስት ማድረግ አለበት ባይ ነኝ። እና ይሄ ሁሉም ሰው በመሆኑ ብቻ ማሰብ አለበት። ሌላው እኔ ሰላምን ድርድርን አስመልክቶ ከመንግስት ጋር መንግስት የሚባለው አካል ጋር ለማካሄድ እኔ አንደኛ እንደው ጥንጦት ነው የሚሆንብን ስንናገር የሰላም መድረክ የለም። እውነቱን መናገር ያስፈልጋል። የሰላም መድረክ ቢኖር ኑሮ አማራው ነው ወደ ጦርነት ይገባል ብዬ ማላስብም። ስቲል ለውጡን ተከትሎ አዲስ መንግስት መጣ ሲባል ወይ ደግሞ መጣደም ብለስ እንድደስት የገባው የኦነግ ኃይልም ወደ ሌላ ተቃራኒ ኃይል ወደ ጦርነት ይገባል የሚል እምነት አልነበረኝም እኔ ራሴ እንደገለሰ ምክንያቱም በነጹ ልብ ሳስበው ማለት ነው። ነገር ግን ችግር ፈጣሪው አሁን ማን እንደሆነ በግልጽ እየወጣ እየመጣ ነው ያለው። በግልጽ ማለት ነው በሰላም ተደራድረው ይላል። በሰላም ጥያቄ የሚያቀርቡ ሰዎችን ያስራል። እኔ ሁሌ እንደምናገረው አማራውን በገፍ እየታሰረ ነው። አብዛኛው ኦሮሞ ክፍል ደግሞ ኦሮሞ እየመራው ተብሎ ተስተሳስሮ ነው ያለው። ምንም የሚደበቅ ነገር አይደለም። አብዛኛው በቁጥርን በልጦ አማራም እየተገደለ ነው፣ ኦሮሞም እየሞተ ነው። ሰላም አላገኘም። ይሄንን ሊደብቁ የሚጓዙ ወይም መደበቅ የሚሞክሩ ኃይሎች አሉ። ምክንያቱም ከስልጣን ላይ ያሉ ሰዎች እነሱ በሚሰጧቸው መረጃ ብቻ ተመርኩዘው እውነትን ደብቀው የንጹሃን ደም ፈሰሰ አልፈሰሰ
አይመለከተንም የሚሉ ኃይሎች አሉና ይሄ ሊታሰብበት ይገባል። ሰው ከሆነ ለሁሉም ንጹህ አንድ ሀገር ነው ያለን ወደድንም ጠላን ግለሰብ በሰጠን አጀንዳ እነሱ ሰክረው ያወጡትን አጀንዳ እኛ በንጹህ መንፈስ እየጠማን ማስተካከል ካልቻል ወደ አደጋ ውስጥ ነው የምንገበውና ታሳቢነት ያስፈልጋል ብዬ አስባለሁ። ሌላው አደገኛ የሆነ የዘራፊ ቡድን ቀደም ተቃክሰውታል ሰው በቀንም እየታገተን ያለው አሁን አንተ ለጀመርከው የሰላም መንገድ ቢያንስ ህዝባችን በገጠሩ ክፍል ምናልባት የፖሊስ ኃይል የለም እንበል ወታደር አይኖርም እንበል በከተማ ውስጥ ግን የሚፈናቀሉ ብዙዎች አሉ። በማነታቸው ኒውትራል ሆኜ ልናገር ታቃላችሁ ማን እንደሚፈናቀልና ቢያንስ ይሄ ነገር መቆም አለበት። ምክንያቱም ስልጣናቸው ልቀቋል አሉ የሚያፈናቀሏቸው ግን የሚበላው አጥቶ አንጀቱን አስሮ ልጅ ሜዳ ላይ ከመወርቅ ብሎ ከራሱ ከወንድሙ ከኦሮሞ ገበሬ ገስቱ የገባው ነው በፍቃደኝነት አብሮ የሚኖር ህዝቦች ነው የተነጣጠሉ ያሉት። እና ይሄንን አንዱ ለሰላሙም በደም የሚያጠናክር ስለሆነ ቢያንስ መቆም አለበት። ይወጡት እስከሚመለሱ አሁን መፈናቀሉ ቢቆም አንተም ለምታደርገው ጉዞ በሰሜኑም ለምታደርገው ጉዞ የበለጠ ቀና ይሆንልሃል ብዬ አስባለሁ። ምክንያቱም ይሄን ስታስብ እዚሁ ነው ብቻ አይደለም ይመስለኛል መሬት ላይ የምትወርድ ይመስለኛል ሳስበው ዝም ብለህ እንደው እንደሌላው አውርተ የምትቀር አይመስለኝም። እኛ የመጣብን አሁን እንደ ሀገር ህዝባችን አይደለም ጥፋተኛው ህዝባችን ለመሪው እንደውም አንድ ላስታውስና አጫሉ ከመሞቱ በፊት ሲናገር ህዝባችን ፍራሽ ነው የሚተኛበት ሰው ነው ችግር እየፈጠረ ያለው ብሎ ሲናገር ነበርና ባለስልጣኖች ናቸው ችግር የሚፈጥሩት። ይሄንን እኔ ከመናገር ምንም ወዳላል ራሳቸው ናቸው ችግር የሚፈጥሩት አንዱ እናጠፋለን የሚሉት እነሱ ናቸው ህዝቡን ወጣቱን የሚያነሳሱት እነሱ ናቸው የፖሊስ አካል ወንጀል ሲፈጽም የሚጠይቀውም የለም ግለሰብም እንደዛው ማለት ነው። ይሄ ነገር መቆም አለበት ቢያንስ እኛ እኮ ታላቅ አገር ነን ቀድመን ሰልጥነናል ብለን አይደለ ቀድመን ደግሞ የደደብነው እኛ ነን ቀድመን የነደቆርነው እኛ ስለውለት ነው ማለት ነው። አዎ ነው ሰብሰብ አድርግልኝ ሐሳብን ግን አይ ነው በደንብ እየሰማው ነው እንት ነው ጦም ነገር ነው ግን እሺ አቆማለሁ ባንዱ ለደይቶ ሰብስቦ ማለት ነው። ኦኬ እና የባለስልጣናት ማድበስበሱን ትተው ነገር መፍጠሩን ችግር መፍጠሩን ትተው ቢያንስ ተሰብስቦ መቀመጥ አለባቸው። ቢያንስ ፍቃደኛ ከሆኑ ቢለቁ በጣም ደስተኛ ነኝ ምክንያቱም ስሪታቸው ራሱ ከወንጀል ጋር ተያያዘ ስለሆነ ደም የለመደ ውሻ ከመናከስ ወደ ኋላ አይልም። እነዚህ ሰዎች አመጣጣቸውም 27 ዓመት አይተህ ከሆነ የኦሮሞ ልጆችን በየመን በረሃ በሊቢያ በረሃ ሲሞቱ የነበሩት እነሱ ናቸው ሲፈናቀሉ ኦነግ ሲባል ጥያቄ ያነሳ ሁሉ ኦነግ እየተባለ ማለት ነው። አማራውም እንደዚሁ ማለት ነው። አንተ የሚሊክ ዘር የተባለ በርካታ የአማራ ምሁራን ሲታሰር ነበር ያ አልፎ አሁን እንደገና መጥቶ እነዚህ አዲስ የመጡ ሰዎች ከዛ ውስጥ የነበሩ ስለሆኑ ከነሱ ጋር ብዙ ደም የተቀቡ ናቸው። ሰላም የሚፈልጉ አይደሉም። አያና እኔ ይቅርታ አድርግልኝ ለሰላም ፍላጎት የላቸውም ስለእውነት ነው የምልህ ምላሳቸው እንጂ ልባቸው ጥቁር ነው። እና ይሄንን እነሱ ላይ ብታገኛቸው ደስ ይለኛል ግን ያስሩሃል በእርግጠኝነት ልንገርህ ምክንያቱም ሰላም ስለማይወዱ ያስ እና ይሄን ነው የምልህ። ቴንክ ዩ እሺ ቴንክ ሳልፈልገው ፈገግ የሚያስብሉ ነገሮችን ትናገራለህ። እውነታነት ያለውም ሆኖ ብዙ ፈገግ የሚያስብል ነገር ሰብቻለሁ ግን እንዳልከው ትክክለኛ ያልሆነ ነገር እኮ ስታየው ራሱ ያስታውቃል። እንደው ለነፍስህ ብለህም እውነት መናገር ግድ ይልሃል እና የተበላሹ ነገሮች ከጥግ እስከ ጥግ ነው ያሉት። ራሳቸውም ደግሞ የማይክዱት ነው። ጠቅላይ ሚኒስትሩ ራሱ ወጥቶ ግልጽ ሀላል የሚናገራቸው ነገሮች ናቸው ያሉት። ለምሳሌ የዝርፊያ የደላላ የምን የሚባል ብዙ ነገር አንስተው ራሳቸው ጠቅላይ ሚኒስትሩ ከዚህ በፊት የተናገሩት ነገር አለና
ግልጽ በሆነ ሁኔታ የህግ ማስከበር ጥያቄ እንደዚህ እንደዚህ አይነት ጥያቄዎች ሰፊ የሆነ የህዝብ ጉዳት በደል እንዳለ ይታወቃል። ከዛ ባለፈ ደግሞ ጦርነትን ራሱ ለማቆም የሚገፋፉና ከጦርነት እንዲቆጠብ ሌላውን የሚያበረታቱ ነገሮች አይደሉም፣ አመኔታን የሚሸረሽሩ ነገሮች ይሰራሉ። በመንግስት ማዕቀፍ ውስጥ በጣም በተለያየ ብልሹነቶች የተለያዩ ነገሮች አሉ። የህግ የበላይነት ጥያቄ በሁሉም አቅጣጫ የሚነሱ ነገሮች እና እነኚህን ማስተካከል ብዙ ማስተካከል ያለበት ነገር ስላለ ነው የመንግስት ድርሻ ሰፊ ነው ጦርነት እንዲቆም የምንለው። ግን አንዳንዱ ነገር እንደ አመክኖም ተጠቅመውት እንዲሁም ደግሞ እውነተኛ በሆነ ደረጃ ጦር መሳሪያ ሰብቀህበት መንግስትን ሞኖፖሊ ኦፍ ቫይለንስ ታውቃለህ የመንግስት እንደሆነ መንግስቱ በህግ የተመከተ ብሔር ብሔረሰቦችን እና ህዝቦችን ያካተተ የሀገርን ጉዳይ ሰፋ ባለ ደረጃ ሀገራዊ በሆነ ደረጃ ነገሮችን ለመነጋገር ያደረግነው ሩም ነበረ። በጣም ደስ ብሎኛል ከእናንተ ጋር ስለማሳለፈው ጊዜ። እናንተን ደግሞ ሳይ ማስበው ህዝብን ነው። ከኋላችን ያለ ህዝብ አለ። ኖ ዋር እንላለን፣ አብረነው እንቆማለን። ጦርነት አያዋጣም። ወደ ምክክር እንሄድ፣ ወደ ምክክር፣ ብሔራዊ ወደሆነ ምክክር። ጥያቄዎች ይመለሱ። የኦሮሞ ህዝብ ጥያቄ ተመልሷ ያለቀ ነው የምትሉ ሰዎች ተሳስታችኋል። የኦሮሞ ህዝብ ጥያቄ ገና አልተመለሰ። የአማራ ህዝብ ጥያቄዎች አሉት፣ ይመለስ። ሌሎች ህዝቦች፣ ብሔር ብሔረሰቦች፣ ለምሳሌነት እነኝን አነሳው እንጂ ጥያቄዎች፣ ኮምፕሌንቶች፣ ብዙ ነገሮች አሉ እና እነሱን ወደምንመልስበት በጋራ ከመለስ ነው ነገ መልሰን አንፈትሸውም። በግል ከተመለሰ ነገ ይፈተሻል፣ ነገ ይፈርሳል። ዛሬ ብቻውን ተነስቶ ኦሮሞ የመለሰው ጥያቄ ነገ ችግር ውስጥ ይገባል። ብቻውን ተነስቶ ዛሬ አማራ ጥያቄውን በጉልበት ያስመልሳለሁ ቢል ነገ ደግሞ ችግር ውስጥ ይገባል። ቻሌንጅ ሆነ አንቻሌንጅ የሆነ ሪዞሉሽን ኤንድ ሶሉሽን የሚመጣው በጋራ የምናመጣው ሶሉሽን ሲሆን ነው እና ከጦርነት ወጥተን ህዝባችንን ከሰቆቃ አውጥተን በጋራ ጥያቄዎችን ወደ መመለስ እንሂድ። ውይይት፣ መመካከር፣ መነጋገር ያዋጣል፣ አእምሮን ያጠነክራል፣ ትክክለኛ ሀገር ይመሰርታል፣ የሰው ህይወት ያስጥላል። እና አትጥሉት፣ ውደዱት። አመሰግናችኋለሁ። መልካም